ጠቅላይ ሚኒስትር አብይ አህመድ በምስራቅ አፍሪካ አልሻባብን የመዋጋት ዘመቻን ለማጠናከር በሶማሊያ በሚካሄደው ቀጠናዊ መድረክ ለመሳተፍ ሞቃዲሾ ገብተዋል የመሪዎቹ ውይይት ለቀጠናዊ ችግሮች ቀጠናዊ መፍትሄ ለመስጠት ያለ የጠቅላይ ሚኒስትር ጽፈት ቤት መረጃ ያመለክታል በአሜሪካ የኢትዮጵያ አምባሳደር ስለ ሺ በቀለ የሰላም ስምምነቱን ትግበራ ጨምረው በተለያዩ ጉዳዮች ዙሪያ ከአሜሪካ ባለስልጣናት ጋር ተዋይተዋል በአሜሪካ የኢትዮጵያ አምባሳደር ስለ ሺ በቀለ የሰላም ስምምነቱን ትግበራ ጨምረው በተለያዩ ጉዳዮች ዙሪያ ከአሜሪካ ባለስልጣናት ጋር ተወያዩ አምባሳደር ስለሺ ከአሜሪካ ውጭ ጉዳይ ሚኒስትር የአፍሪካ ጉዳዮች ረዳት ሚኒስትር ሞሊፊ ጋር የማህበራዊና ኢኮኖሚያዊ ልማት ላይ ያተኮረ ውይይት ማድረጋቸውን ነው በትዊተር ገጻቸው ያሰፈሩት በተጨማሪም በሰላም ስምምነቱ አተገባበር ላይ በቀጣይ ሊኖሩ በሚችሉ ጉዳዮች ዙሪያ መምከራቸውን አመላክተዋል የፋይናንስ ተቋማት አጠቃላይ ሀብት ሁለት ነጥብ ዘጠና አንድ ትሪሊየን ብር መድረሱን ብሔራዊ ባንክ አስታወቅም አዲሱ የብሔራዊ ባንክ ዋና አዛዥ ማሞ ምረቱ ከፋይናንስ ዘርፍ ሀላፊዎች ጋር ውይይት እያደረጉ ነው አዲሱ ዋና ገዥ የፋይናንስ ዘርፍ ከቁጥጥር ባለፈ ከልማት አኳያ አካታች ስትራቴጂ ለመከተል አዲስ እይታን የሚፈልግ ነው ብለዋል በውይይቱ የፋይናንስ ተቋማት አጠቃላይ ሀብት 91 ትሪሊዮን ብር መድረሱ ተገልጿል ከዚህ ውስጥ የባንኮች ድርሻ ነጥ8 ትሪሊዮን ብር ነው ተብሏል የደብረ ብርሃን ከተማ ተቀዳሚ ምክትል ከንቲባ ካሳሆንም ቢያለ ደብረ ብርሃን ከተማ የኢትዮጵያ ተስፋ ምድር መሆኗን በተግባር እያሳየን ነው ሲሉ ተናገሩ ህብረ ብሔራዊ ወንድማማችነትና እህት ማማችነት ለብልጽግና ጉዞአችን በሚል መሪ መልእክት ከከተማዋ ነዋሪዎች ጋር ውይይት እየተደረገ ነው በውይይቱ የክልልና የፌዴራል የመንግስት የስራ ኃላፊዎች ተገኝተዋል የአማራ ክልል ምክትል ፕሬዚዳንት ዶክተር ጌታቸው ጀንበር ህብረ ብሔራዊ አንድነታችንን በማጠናከር ዜጎች የሚያነሷቸውን ጥያቄዎች ለመመለስ መንግስት እየሰራ ነው ብለዋል በአለምርቆ ንስ የደብረታቦርና የአካባቢ መገለጫ እንዲሆን እየሰራ መሆኑን የደብረታቦር ታቦር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ደሳሌን ብላቸው ተናገሩ ቶ ደሳሌን ከተማዋ በጸጥታው በሆቴል ዝግጅት ና በሌሎች ዝግጅቶች በቂ ዝግጅት አድርጋ እንግዶቿን እየተቀበለች መሆኗንም አስታውቀዋል